በኢትዮጵያ የስደተኝነት እውቅና የተሰጣቸው በህገወጥ መልኩ የገቡና በህጋዊ መንገድ ገብተው የቆይታ ቪዛ ፈቃዳቸው የተቃጠለባቸው የውጭ ሀገር ዜጎች እንዳሉ የስደትና ስደት ተመላሾች መረጃ ያመለክታል። የስደትና ስደት ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋሁን ጎበዛይ በስደት የሚኖሩ የውጭ ዜጎች ጉዳይ በጥንቃቄ ካልተመራ ለወንጀል ድርጊቶች እየተከፈተ መሆኑን ገልጿል። ከነዚህ ስደተኞች መካከል በሽብር በህገወጥ ገንዘብና የሰዎች ዝውውር ሌሎችም የወንጀል ድርጊቶች ላይ እየተሳተፉ መሆኑን ጠቁሟል። በኢትዮጵያ ስደተኞች የሚኖሩበት በተለይ ጠረፋማ አካባቢዎች በመሆኑ ከጎረቤት ሀገራት ጋር ነባራዊ ሁኔታና ከድንበር ቁጥጥር መላላት ጋር ተያይዞ ህገወጥ እንቅስቃሴዎች ሊኖሩ እንደሚችሉ ጠቁሟል። የሽብር እንቅስቃሴ ሊሆን ይችላል፣ የህገወጥ የጦር መሳሪያ ዝውውር፣ የገንዘብ ዝውውር፣ የሰው ዝውውር የመሳሰሉ ነገሮች ተግዳሮቶች ያሉበት ነው። በማንኛውም ጊዜና በማንኛውም ሁኔታ ማለት ነው። የኢትዮጵያንም ስደተኞች ስናይ አብዛኞቹ ስደተኛ እንቅስቃሴ ያለባቸው ድንበር አካባቢ ያሉ ክልሎች ላይ ነው። መጠለያ ጣቢያዎቹም ከድንበር ብዙም ያራቁ ናቸው። ስለዚህ ካለን ደካማ የድንበር ቁጥጥርና ከጎረቤት ሀገሮቻችን ነባራዊ ሁኔታ በመነሳት እንዲህ አይነት እንቅስቃሴዎችና ልውውጦች ሊኖሩ እንደሚችሉ ይታሰባል። ይህንን ለመከላከል በፌዴራልም በክልልም ጸጥታ ኃይሎችና ተቋማት ጋር በጣም በጠበቀና ቅርብ ለቅርብ እየሰራ ነው የምንገኘው። በየትኛውም ሁኔታ የውጭ ዜጎች በኢትዮጵያ ቆይታቸው የሀገሪቷን ሕግ አክብረው መንቀሳቀስ እንዳለባቸውም ነው የተናገሩት። በዚህ ረገድ አገልግሎቱ ስደተኞቹ ባሉባቸው አደረጃጀት መሰረት የኢትዮጵያን ሕግና ስርዓት የማሳወቅ ተግባሩን የሚከናወን ሲሆን ከሕግ የሚያፈነግጡ ተጠያቂ ይደረጋሉ ብሏል። በከተሞች በተለይም በአዲስ አበባ ሕገ ወጥና ሀሰተኛ ሰነዶች የሚያዘጋጁ የውጭ ዜጎች መኖራቸውን ጠቁመው፣ ነገር ግን ሁሉም ወንጀሎች የሚፈጸሙት በስደተኞቹ ብቻ እንዳልሆኑ ተናግሯል። አዲስ አበባ ላይ የሚሰሩ ህገወጥ እንቅስቃሴዎች አሉ፣ በውጭ ዜጎች ማለት ነው። እነዚህ ውጭ ዜጎች ውስጥ አብዛኞቹ የስደተኝነት እውቅና የሌላቸው ናቸው። የተወሰኑት ደግሞ ስደተኛም የሆኑ አሉበት ማለት ነው። ዞሮ ዞሮ ግን ጥገኝነት ጠያቂም ሆነ ስደተኛም ሆነ ወይም ደግሞ በመደበኛ ባልሆነ መልኩ አገር ውስጥ የሚኖር ሰው ማንኛውም ሰው ህግ ማክበር ላይ ምንም ወደኋላ ወደፊት የሚያስብል ነገር አይኖረውም። እንደ ማንኛውም ኢትዮጵያ ውስጥ የሚኖር ሰው በሙሉ ስደተኞችም ህግ አክብሮ እንዲንቀሳቀሱ እንፈልጋለን። በአሁኑ ወቅት በኢሚግሬሽንና ዜግነት አገልግሎት በኩል የውጭ ዜጎች ብዛት፣ አይነትና ስምሪት ቁጥጥርና ክትትል እንደሚደረግ ገልጿል። በቅርቡም በሶስቱ ምድብ የሚገኙ የውጭ ሀገር ዜጎችን ምዝገባ እየተካሄደ መሆኑን አስታውሰው በእስካሁኑ ሂደትም በስደተኝነት እውቅና የተሰጣቸው ዜጎች በብዛት እየተመዘገቡ መሆኑን ገልጿል። ስደተኞቹን መብት የሚቀንስ ወይም የሚገድብ ሳይሆን ያሉበትን ሁኔታና ያሉበትን አግባብ ለማወቅ የሚያግዝ እንደሆነ በመግለጽ ስደተኞቹም ሂደው እንደሚመዘገቡ እና ጊዜያዊ የምትሰጠውን ወረቀት እንዲይዙ እንደ ተጨማሪ ስለምታገለግላቸው ማለት ነው። ያ ግን የስደተኝነት እውቅናቸውን ወይም የስደትነት ደረጃቸውን ከፍም ዝቅ የሚያደርገው ሳይሆን የአስተዳደራዊ ስራው አካል እንደሆነ በማስረዳት ምዝገባ እንዲያካሂዱ እያደረግን ነው። በሌላ በኩል ሁሉም የቀጠናው ሀገራት ስደተኞችን ስለሚያጋሩ ዜጎችን ለስደት የሚዳርጉ ምክንያቶችን ከምንጩ ለማድረግ በጋራ መስራት አለባቸው ነው ያሉት። የውጭ ጉዳይ ሚኒስቴር በቅርቡ በሰጠው መግለጫ ከሐምሌ 1 ቀን ጀምሮ እየተካሄደ ባለው ምዝገባ ከ36 የተለያዩ ሀገራት የመጡ ከ70 ሺህ በላይ የውጭ ዜጎች ተመዝግቧል። የውጭ ዜጎችን ህጋዊ ማድረግ ሂደት የተጀመረው ምዝገባም እስከ ነሐሴ 13 ቀን 2014 ዓ.ም መራዘሙ ይታወቃል።